በአፋር ብሔራዊ ክልላዊ መንግስት ስር የሚገኘው ዞን አራት ወይም ደግሞ ፈንቲረሱ ዞን ያለው ወረዳ ጉቢዶራ ጤና ጣቢያ ውስጥ ነው ዛሬ የምንገኘው በዚህ ጤና ጣቢያ ውስጥ እንግዲህ የህዋት ሽብር ቡድን በክልሉ በነበረበት ሰአት ውስጥ ከፍተኛ ጉዳት አድርሷል በርካታ የዚህን ጤና ጣቢያ ግብአቶች የቻለውን ዘርፏል ያልቻለውን ደግሞ እዚሁ ባለበት አገልግሎት እንዳይሰጥ አድርጎታል ወይዘሮ ዛህራ ሙሜ በጉቢ ዶራ ጤና ጣቢያ አራት ልጆቻቸውን ወልደዋል ወራሪው የህዋት ቡድን ታዲያ በጤና ጣቢያው ላይ ያደረሰው ውድመት የበርካታ እናቶችን ልብ የሰበረ ተግባርም ነው ይላሉ መጀመሪያ አራት ልጀ ወልጃለው ከሆስፒታሉ ምግብ ደግሞ እየተሰጠሁ ነበር መድኃኒት ደግሞ እየተሰጠሁ ነበር ልብስ ራሱ እየተሰጠ ነበር እስከ ዘጠኝ ወር በነጻ እየታከሙት ነው የነበሩት በርኩዝ ማለት ነው ጤና ጣቢያ ድሮ የነበረና አሁን ስንያየው ራሱ እየለቀስን ነው ይቃ በቃ የቀረ የለም አምቡላንስ ራሱ አልቀረይም በቃ ኪኒኖቹ ደግሞ የወሰዱት ወሰዱት ያልወሰዱን ደግሞ በቃ ብልሽት ነው ያደረጉት ሀገራችን እንደዛ ሲሆን በጣም እየታመም ነው አሁን ራሱ ስንታመም ራሱ የአፋር መድሃንት እየጠጣን ነው ማለት ነው የምናክበውም ክንና የለም ጤና ጣቢያው አሁን ላይ ምንም አይነት አገልግሎት መስጠት የማይችል እንደሆነም የያለው ወረዳ ጤና መድን የስራ ሂደት አቶ እስማኤል ዱሌ ተናግረዋል አገልግሎት በደንብ የሰጠ ነበር ግን ጥላቶች ከገቡ በኋላ ሁሉም የግለሰብም የመንግስት ጤና ጣቢያም ሁሉም ተዘርፈዋል ምንም ነገር የለም በቃ ማቴሪያልም የለም አሁን የምናክምበት መድሃኒትም የለም ምንም ነገር ያለ እንደምታዩት ነው ምንም እንትን ምበላ ነገር የለ መድኃኒትም የለ ምንም የለለበት የተወረራገር ነው እንጂ ያው አሁን ምንም ነገር ያለ በአጠቃላይ በዚህ ወረዳ ውስጥ ወደ 25 ሺህ የሚሆኑ ዜጎች በዚህ ጤና ጣቢያ ውስጥ ነው እንግዲህ ህክምና አገልግሎት የሚያገኙት የነበረው ነገር ግን በቆየባቸው ጥቂት ቀናት ውስጥ ሙሉ ለሙሉ አገልግሎት መስጠት እንዳይችል አድርጎ አውዱ ሞታል በጀግናው መከላከያ ሰራዊት እንዲሁም በአፋር ልዩ ኃይልና ሚሊሻ ከክልሉ ተጠራርጎ እስከወጣበት በነበረው ቆይታ ውስጥ ከፍተኛ ውድመትን አድርሷል ለተጠናከረው ዘገባ አቤል ሙልጌታ ከፈንቲረሱ ዞን ያለው ወረዳ